እንትን ካላየሁ እንደማለት ፈራቀ አረ የመጀመሪያ ጊዜ ታቃለ የፍቅር ትርጉሙ ያየሁት ባንክ እንትን ለምስሪ እንደማይሰራ ታቃለ የልብ ትርታይ እኮ አይ ምን እንደተረዳታ ያላንቺ ነው ብሎ እንዳለው ለቀጠማ እንደሆነ በቃ ይርግፍ እንደም ጠፋ ነው ስለ ለዚህ እኮ ነው ደስ የምትለኝ ምንም ቢመጣ ከምንም ነገር በቃ እንደምጠብቀኝ ለምንም ነገር እንደምትደፋ ካለ ነው ጀግና ተጠብቀሻለሁ ምንም ሆነልሃል ስላንተ ምንም ጀግና እንደጋባ ስለሆነ በጣም ነው ደስ ያለኝ። አዎ እኔም ደስ ብሎኛል። ግን ስንጋባ ማለት እንትን ድንግል ነሽ? እና ምን መሰለሽ እና ስንጋባ ትጫለሽ ግን አንተ እኔ እንደዚህ አይነት ወሬ መንገድ ላይ አይወራ። አይ ማን ያለው እኮ ምንድን እዛ ስንጋባ እናወራ እንደት ነው የምጫው? አይ ነን ነው አታውራ እንደዚህ አይነት ወሬ አይወራ። እና አሁን ወዴት ነው የምንሄደው? የትነበል እዚህ እንደው አልኮል ቢመጣ ይዝብ እንዲታኝና እንደደስ ነው ካንተ ጋር የትም ይመቸኛል። የትም በቃ ካንተ ጋር ቡል ስበላ ስጠጣ ብኖር ደስ ይለኛል። የስባለው ዘፈን የትም ይመቸኛል። ያንተ ክት አቅበታለ ለዚህ ከሆነ ሙድ አቃለ እጀ እያለባይ ነው እጀ እያለባይ ነው ፍቅር እኮ እንደዚህ የሚያደርግ አረ ድንግልና በእጅ ነው የሚወጣው። አረ አይወጣም። ገና ምን ገና መጀመር ነው የኔ አንበሳ ሁሉም ነገር እያለ ባይ ነውምን ያመጣል ሰው እንደናሰምንምንላበውቆሞ ሮጠ ይባላል እንጂ በቃ ቆሞ ከልጅቷ ጋር ሮጠ ይባላል። በቃ አትሮጥም። አንበሳ እኔን ተሸክመኝ ነው የምትሄደው፣ ብቻውን አትሄደው። አረ ስንትም ክለሁኝ እኔ ክሎ ላንቺን ቅናሽ ለአይነትም አትሄድም አይደል? ኧረ በስመ አብ አንቺ ምን ከዚህ ጋር ነው የቆምሽው? አንቺ ከማን? ኧረ በስመ አብ ሲያስጠላሽ አይደብርሽም እንዴ? ኧረ ላሽ ሲያስጠላሽ አንቺ ከደህና ሰው ጋር እንትን አትይም እንዴ? ኧረ ላሽ ይኸውልሽ እናቴ አንቺ ስትታይ ቆንጆ ነሽ፣ ገና ነሽ፣ እድሜ ያለሽ ምናልሽ። ያጅ ወይም ቢዝነስ ካርድ ያጅ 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 ችግር የለም ደውዪልኝ። እኔ ደህና ልብ ያለው ወንድ ላንቺማ እኔ አላጣም። ከእንደዚህ አይነቱ ጋርማ አትሁኝ። አይመጥም። ዋቃ ነው በእግዚአብሔር። ምንድን ነው ምን ያረኩኝ? አንተ ሌባ ማለት ላይ እንትላላ አንተ አለብኝ። አልጣልኩም እኮ ነው። እና ምንድን ነው ያደረግኸው? ለአባቴ ቃል ገብቼ ነበር። ምንድን ነው ቃል የገባኸው? እኔ ከሰው ጋር አልጣለም ብዬ ቃል ገብቼ ነበር። እያየትኩ አይደለም እኮ አስፈቅጄ ልመጣ እኮ ነው። አንተ አሰዳቢ አዋረድከኝ። አስፈቅጄ ልመጣ ነው እንዴ? ምንድን ነው የምታስፈቅደው? በቃ ሄጄ ተጣልቻቸው ይቅር እንድለኝ አባታ ይቅር እንድለኝ ነው። ሰውዬ ምንድን ነው የሚያወራው በእግዚአብሔር? ቆይ ምን ያደርጉ አልወሰደው? ምንድን ነው የወሰዱትንማ መለሱልኝ። እድሜ ለአንተ በቋቃ ከእንደዚህ አይነቱ ልብ ከሌለው ፈሪ ጋር ትሆኛለሽ እንዴ? ብለው የስራ እንኳን ሊያስቀጥሩኝ ይፈልገዋል። እሺ አይገርምም? አንተ ግን ትንሽ አታፍረም? ወደ ባለጊ አረ ብልግና አልጋ ላይ ነበር ናት። Oh.
ምን ማውቅ ያስፈልጋል? ሃይ ብላ ፍሬንደርስ ከስት ካላካት እሺ ምን ያስተውቃ? አሜሪካ ነው የምትኖረው? አዎ እኔ አሜሪካ ራ አይ ነካ ሱጋ ተነካካይ ነኝ። ምን አልፈልግም? እኔ ሰት ነገር ያልፈልግም። ሰሰይና ሰት አይጠቅምም። በእናት ሄድ አይጠቅምም። ሄድ ወደ ዘበናት ያለው እኔ ያለው ማ ያለው ነው። ሄድ በእናት እሺ። ድሮ ሚቀይና ነው እሺ። ሰሰይ ሚቀይና ነው እሺ። ሰሰይና ሰሰይ ድሮም ሰሰይና ነው። ጋፊ ጋፊ ነው እሺ። እኔ እና ያላቅም ደነሱ ለበት ሰባ ይሆን ማለት ነው። በእናንተ እሺ አሁን ኮንተ ልክታ ሃያለች ሃያለች አው ታዲያ መልስ ጻፈ አንተ ምን በየለጻፈ እንጣ በለጻፈ እ እንጣ በለጻፈ እንጣ አ እንጣ በለጻፈ እንዴት ነው እ እ እ በእናንተ ጥቡ እንዴት ነው ፊደሉ ፊደሉ እ እ ጣ እንጣ አ እንዳሱ እንዳሱ ጻፈ እት እኔ አልችልም እንካንተ እሺ እዚህ ጋር ነው እዛ ጋር ነው ጻፈ እሺ ጣ እንጣ ሞ ሞ አ ጻፍካ አ ለተብክ አስገበጭ እዮ ምን አለች? እነም ሞ አለች። እሷ ምን አለች? ትላለች እኮ እሞ ትላለች። አ ሴት ልጅ ልብ አወቅና ልባል እንደሱ አይደለም። እኔ እናንተ አወቅን የሴት ልጅ ልብ። ኦኬ እንዴ ጻፍ ያላል አሁን ቋልኩ ይዛ እሞ ለህብ ነው። አሁን ደሞ ምን ትላለ? ሎንግ እሞ ሎንግ እንቋ ረጅም እንቋ ማለት ነው። ረጅም እንቋ ተይ ብዙ እንቋ ሲበዛ ጥሩ አይደለም። ጎንጩ ይበላሻል። አ ደሞ እንትን ጭርት ሊማጣ ይችላል። አዎ ሌላ ምን ይላል? ሌላ እንትን አላብለው ወል ታ አላብለው መስ ጀመርኩ ገና አይደል እንደ እንደልባል እንደ እንዴት ነሽ አንቺ? እንዴት ነሽ አሁን እዚህ ጋር ይባላል? እንዴት ያባ ደና ስለሆነች አይደል እንደምትጻፈው ነው እኮ አይደል እንትን ውስጥ ለማግባት እሺ ታ አንቺ እንዴት ነሽ? ሼን ደና እንዳደለች ሼን ዳደለች ሼ እንዴላ አዎ እንደሱ ታዲያ በጣም ነው ደስ የምትለው። ደና ምን ልጅ ታተረብዮ ልጅ ታተው በእናት መጽሐፍ ጽፈ ሚቃኛ አጋኘክ እንዴ ተለጻፈብኝ ወይኔ በእናት አሁን አንድ መሳጅ ብቻ ነው ልከው ማለት ነው። አ እዚህ በኋላ አትላክም ብር የለም ልበላት እሷ አይደለም የምትለው ተለጻፈ ጽሁፍ ነው እኮ ይልን ጋራታን ለሷ አ ለሷ ንገራ ይልን ጋራ ምን ልበላ እንትን ብላ ብሪል ዘጋ ላከች ላከች ደና ነኝ እነ ደና ነኝ አለ አትላለች እኮ እኛ ብሪ ያለን ብየል ለክ ብሪ ያለን ማካር ወንድ ልጅ ትንሽ ታለ እንትን ዋለቀ ታከጂ ጭረስኩኝ ታከጅ ነው ባላ ብሪ ማካል እሷ ምን እንደምታስተካከል ብሪ ላከ ምትል ነው ምናስ ነው አሽሙር ነው ማለት ነው። እዛ ፓኬጅ ዘጋው ሊዘጋ ነው። ቆይ ተቀጣ እሺ ፓኬጅ ሊዘጋ ነው። አንቺ ማውራት ግዜ የለም አለቀ እኮ ጋላ ጋኘኒ እሺ ሙ ደርሳለ በጣም ትናደዳለች ትናደዳለች እሺ እለዚህ ከዛ ራሱ ይነቴ እደም ብሪ አላስከም ከዚህ እንደ ዘልጅ ምቀኝ እና ብሪ አላስከም እዚህ እዚህ ምቀኝነት ነው። እሱ እሱም ብሎጋ ደይኑ ሄደ እንጂ አንተ ብሪ አላስከም አንተ እና ለብሪ አላስከም በእና አንተ ሄደ እንጂ ውጭ ሀገር ለና የምትገዛው ጫማ ያስቀንልሽ ጋባ ጋባ ወይ ደፋከ ወይ አንተ ማታ ብር ላካች እዚህ አባር ማታ ብር ላካች የዋን መናት የዋናት የዋናት ደስ ያትል ደስ ትላክ ለኔ ማለት እሺ እንትን አመሰግናለሁ ነው የሚባለው ተንክደው ተንክበው እሺ አመሰግናለሁ ተንክወይ ናፋ እሺ ታንኮይ ታንኮይ እንትን ታንኮይ ዶንካ እሺ አሁን እንትን ችግር የለም አለች እሷ ትላለች እኮ በእናትህ ችግር የለም በቃ
አንተ ከማጋነ አለ እና አለ በነ ፈረንጆ አለ ፈረንጆ አለ ታ ፈረንጆ አለ እኔ እነ ብቻዬን ደንኩ ለንጋርለ አንተ መቃኛ እሱ በጣና ከንደም አይደለም እኔ የምበጥ መከመቀኝና ሳይሆን አሁን እኔ እዛ ኦርፕላን ከርኩ በኋላ እኔ አንተ ከሱ ጋር ነበርኩ ይሄ ዘና እኔ አንተ የምትሄድበት ኦርፕላን አልፈናጣጥ ምን ብለ ተፈርጣጣለ እንጂ እኔ እኮ እኔ አውቀ ብቻዬን ነው ብዬ ከዛ እኔ ከርኩ በኋላ አንተ እዛ ሎድ አረ በእናትህ አንተ መቃኛ ከዚህ ምን ያረኩ አንተ ነው ኦርፕላን በእናትህ በእናትህ እሺ ፈረንጁ ምን ያስሮጠ አንተ እኔ አንተ ደስታ ለማካፈል አንተ ተበለ ብዬ ስመጣ አንተ እንትን ትሸማርጥታለህ እንዴ? ኧረ ምን ላድርግ በእናትህ? እኔ ደስታ ለማካፈል ልጅቷ እዛ ውጭ ያላች ልጅቷ ለእኔ 500 ብር ላካች። ምን ሆነን እዛው ነው ታዲያ የሚያስፈራጥጠው? እኔ እኮ ደስታ አንተ ለማካፈል ብዬ አንተ አለ ብዬ እዚህ ጋር ስመጣ አንተ እዛ ትበርጥታለህ? ኧረ ግዛው ነው ግዛው እኮ ያስፈራጥጣል በእናትህ። ግዝ እንዴት ነው የሚያስፈራጥ? ገዛው ያስፈርጥጣል። አደጭ አንተ ደሞ እዚህ ጋምፖነሽ አንተ እኔ ራስ አስፈራኝ። እኔ ራስ ሆላ ምን መጣ ብዬ እንዴት እንደሮጥኩ እኔ እና አስፈርጥጣን ደሞ ፍለፈተ ደሞ ፈራስ ነበር። በእናትህ አንተ ደሞ ቼ እና እንዶ እምቢ ብሎ ነው እንጂ እሱ ቀድሞ እንዶ እንደሚፈራጥጥ ቢያውቅ ኖሮ ተዘጋጅቶ ጠብቆ ይዞ ይፈርጥጥ ነበር። እኔ እዚህ እዚህ ያን እኔ ደስተ ለመካፈል እሺ ነገር በእናትህ 500 ብር ላከች። 500 ምንድን ነው ባከ ተጠማ አንተ ደሞ ምንድን ነው በዚህ ኑሮ ውድ ነው 500 ከዚህ ይመጣል? ዝም ብለህ ትበጠር በእናትህ ከዚህ ወደ እዛ በዚህ ኑሮ ውድ ነው 500 ከዚህ ይመጣል? በቃ አንተ ዝም ብለህ ምንድን ነው የምትበጠር? 500 ብር አንተ እንትን ነው እንዴ? እንዴት እህ ትሪብል ነው እንዴ 500 ብር ለእንተ አንተ ደስ ገልጨ እኮ ነው እንዴ? ባከ አንተ ምን ነው ሃይለ ሆንኮልክ እኔ? አዎ በእናትህ የሰው ልጅ ቁጭ ብሎም ለቀ 500 ያጋኘ ነው ወደ ዘበናት አንተ የሰው ልብ ያት ቅድም እኮ መንፈስ ያልጠፋም ለዛ ነው። መጀመሪያ ሰትዮ ምን ላከች ለኔ? ጫማ ላከች። ወይኔ እሺ ጫማ ላከች። ጫማ ለኔ ስጣት ነው ጫማ ለኔ ስጥ እቺ አትበለ እኔ እዛ ሰድ ከዛ ይሄ ጫማ ልካለሁ እሺ ላንተ ማለት እሺ። ቃጥል ደሞ ሲቃጥል ደግሞ እሷ ለኔ 500 ብር ላከች ብር። አዎ አሮጥም አሮጥ እንዴ ረግጬ ነው ዘመም ደስት ብለኝ እኮ። እሺ ከዚህ 500 ላከች እሺ። አሁን እሺ ምን ልበላት? ምን ልበላት? ያው እሄ 500 ምን እንደማጣ ታውቃለህ? አሁን ይበላት እህ እንኳን ልበላ እሺ። ቅድም አሳይቻለሁ እንትም ጽፎ ጠብቷል ግን ናይስቲ አሴ እንዴት ነው ከግንባርና? አዎ እስቲ ጻፍ በእናትሽ። አይ ጽፍ እናልችን እት ኦ ዋ ላከ እንጂ ጻፍ አትልክ ሰንድ ልበል በእናትህ። ይኸው እቺን ከዚህ ሰማያዊ እቺ ቪታል ገባ። አይ ስልክ ተሰተተ ዳግናት ዘበርን ዳግናት እኔ ምንም አልጠየቅኩም። እቺ የፈጣሪ ጸጋ ያንተ የፈጣሪ ያንተ አራ ፈጣሪ በቃኝ ዲፋሰስ ያርኩ። አይ ስልክ ለናት ሰጥ አራ ያላከች ከር ጋር አይ እናው ከር እንዳ ካውን ይካበናል አራ ላከች ላከች ይመለ ሰሞኑ ኢትዮጵያ ማጣለ ወን አላዲ ዛሬ ነው ነው አላማይ ዛሬ ነው ባክቶ አበ ምን ሆነ ከ ደስታ የገለጸ ባክ አንተ ደስታ እንደዚህ ነው እንደምትለው እና ለአንድ አይደል ይገልጽ ሄደው ተዛ በእናት እቲ ምን ያረኩ ደግሞ ምን ያረከ ምን ሆነች ልጅቷ? ዛሬ ማጣለው አለች። ዛሬ አይደለም የምትመጣው ልጅቷ ሰሞኑ ማጣለው አለች እንጂ ዛሬ ማጣለው አለች። አንተ መስሎ አይደለም ተቆጥተህ እኔ ከካውት ያት በቃ ይቅርታሽ። ሄደ በእናት ያለ እሺ ምን ልበል ያው እሺ ምጪ ይበል እሺ ምጪ አዎ እሺ ምጪ ምጪ እሺ በቃ እንት እንት ወይኔ በእናት ስታመረ እሺ ቃን ይውጣ በእናትህ። አይ አይ ዶግሶ ጓደኛ ላጣ ነው በእናትህ። ወይኔ አይ ዶግሶ አይ ዶግሶ አይ ዶግሶ በእናትህ ጓደኛ ላጣ ነው። ሄዶን ኦልመርካ ዶግሶ እንዴት ነው? ደርሰ ሰላም ነው? እንዴት ነው? ሰላም ነው? እንዴት ነው ዶግሶ? ሰላም ነው?
አላህ ይዛብር ምን እንደደሙ ላብለብናል በእና ከት ያመጣን አው ኮይነ አሁን እንትን ሄጀ ባንክ ሄጀ ላካች ያደለች ላክ ያደለችም ልክ አለችም እሷ እኔ ለሷ ብር ላክ ወይ ነው ዶክሶ ዶክሶ ምን ይሆንክ ነው ምን ነው እንዴት ብር ትልካለህ አንተ ባክ እንትን እሷ ከዛ መጣል ወላልችም ባልኩ አይ መጣል ብለች መጣል ብላ ያመጣችው ቃ አሁን ለኛ እኔ ሰርግን ደግሳለ አለመሽ ብለ ባልፈስ ዞር ያል ነበር ያናው ሷለ እንትን አንተ አንተ ሙዘል እሺ ታክሶ እኮ ላንተ ሙዘል ልብስ ሙሽር ልብስ ደግሞ ቤት ዕቃ እንዳለ ሰብስባ ያመጣች ነው እና ምን አረካን ከዛ በኋላ እዚ ኢትዮጵያ ደሞ ስትገባ እንትን ነው በኢትዮጵያ ብር ነው የሚደረገው እሷ ደግሞ እንትን ዶላር ስለያዘች ዶላሩ አይሆንም ብላ ወሰደችው ምን ሆነ ነው የምትነጓደነ ዝም ያልኩነ ምንድን ነው ዝም ተበላ በእናት ምንድን ነው ተበላው ወይኔ ዶክሶ በእናት እኔ ቡና ስጠጣ በቀደም ለት አሳፉልኝ አሳፍልኝ ምን ነው እጥፍ ብላ ታቅም እጥፍ ማለቱማ ሰፈሩ በሙሉ እጥፍ እጥፍ ነው እጥፉ ጋር አይደለም አንደኛው መታጠፊያ ላይ አሳፉልኝ ይለ አሳፍልኝ እሺ ቡና ቦታ ቁጭ ብለን እየጣጣን አንተ አሁን ያንተ ስጋ እየበላ እኮ ነው ቡና እኮ ስጋ ነው አመት ነው አው ዶክሶ አሁን ጉምሩክ ያልከው ነገር የለም እሷ ልጅ ወንድ ነው ደግሞ አንተ ሰት እንዳርጋቸው እሷ ወንድ ያደረጋቸው እንዴት ወንዶ አሜሪካ የማጣው ነው ብሎ እኔ ያስኩት አሜሪካ ዶላር ነው አለሱ እሺ እዚ ጎምሮክ ደሞ መቀበሉት ብር እጥጣ ብር ነው እሺ ብሎ እሱ ለሷ ለልጇ ተክስት ጻፈ ልጅቱ እሺ ስጽፍ እሷ ስም ብር ነው የምትፈልገው ስትል በኢትዮጵያ ብር 50 ሺህ ብር ነው ስል እሺ እሷ ብትጋርጋ እናትየው ልጅ ወግ ማረግ በቃች ብላ እናትየው እቆብ ብር የሰባሰባቸው ብር እድር ብር ጨምረው እሺ ብትጋርጋ ለልጅቷ መሳጣት ወይ እሺ እሱ ካዘ ያላቆ አካውንት ነበር እሺ እሱ አካውንት ላይ ልጅቷ ጋብታ ብሩን ላጥ ያርጋ ቁጭ ልጅው ወይ ነው ይያለ እና ደሞኮ ድጋሚስት ያልከው ድጋም ልጅቷ እንዴ ፍቅርነሽ ወድሻለሁ ብሎ ጻፈ አሜሪካ እሺ አሜሪካ ብሎ ሲጽፍ እሷ ደሞ እና የማጣው ነው አንቺ ልጣብስ እና በተሰብሽ ጋር ድግስ እንዳግሳለን ዶክሶ እሺ እና መዘልብስ ያምጥቻለሁ አላች ሙሽራ ልብስ ያምጥቻለሁ እሺ አለ ብሎ እሱ አጥያው እና ያለችው እኮ ሳናገር ላንተ የነገረችኝ እሺ ልናገር በእና እሺ ልጁ ለሷ እንደዛ ብሎ ጻፈ ወይ እሺ ከዛ እናትየው ደሞ ብድገርጋ እቁብብር እድርብር ብድገርጋ 50 ሺህ ብር ለልጅቷ መሳጣች ሳጣች ልጅቷ ደሞ አካውንት ማስጋባት እሷ አው እሺ ከዛ በኋላ ስልክ አይሰራም እ ስልኩ አይሰራም ቆይስቲ ወይኔ ነና ዶክሶ የለም እ ቁጥሩ የለም ጠፋ ወይኔ አስርሽ ብለ ነና ዶክሶ ወይኔ እስቲ እንትኑ ለለያ ምን ፌስቡክ ላይ እስቲ ፌስቡክ ላይ ወይኔ ዘመን ወይኔ ዶክሶ እዚህ ስልኩ መንከር ስልኩ መንከር ስልኩ መንከር ዶክሶ ዶክሶ አበዚ እሺ አሎት እሺ የለ እ እኔ አለሁ እዚህ ነን ዶክሶ ነው ዶክሶ ና በእናትህ ዶክሶ Thank you.
Thank you.